ዛሬ መጣ ነው የልጃችን ጉዳይ በጣም አሳስቦን በጣም አስጨንቆን ነው። በቀደም ድምጽ ሰምቼ ክፍሉ ሲይዝ ይስቃል፣ ይጫወታል፣ ዞር ሲል ማንም የለም። እኛ ማናያቸው በምናቦ ይሳላቸው ጓደኞች አሉ። ምን ብናደርግ ይሻላል? ምን እናደርግ? ዶክተር እሴቱ ያማታል። ቢሆን ጉድለ ብሎንማ አለ ጭንቅላቷ ላይ ልጅ ልጅ የምትለውን ነገር ተውና እችን ሴትዮ አክምልኝ። እንዴት እንደዛ ልትል ቻልክ? እኔም ባለቤቴም ምንም አይነት ልጅ የለንም። የምን ባለቤት? አንቺ ራሱ ሄዶ ብያለ። በሳምንት ሁለት ሳይሆን ሶስቴ ነው ምጠል ትመጭ እኮ እያከንኳቸው ነበር። ብዙ ቅዱሻቸው እኔ ጋር የምክር አገልግሎት ፈልገው የሚመጡት